እንደምንዋላችሁ ስሜ ዳግም ዮሐንስ ይባላል ይሄ የፓይተን ቱቶሪያል ሲሪዛችን ክፍል 16 part 16 ነው በዚህ ቱቶሪያል ስለ while loops እናያለን እንማራለን while loops የpython structure ሲሆን አንድ ነገር ላይ loop ለማድረግ እስከፈለግነው ጊዜ ወይ condition meets እስከሆነ ድረስ loop እንዲያደርግ loop ማድረግ የሚያስችለን ነገር ነው በዛሬ ቱቶሪያል እሱ ነው እናያ ስለዚህ ወደ ኮምፒውተር እሺ መጀመሪያ idl-ን እንክፈት በኋላ file you file control s ትሉና ይፈልጋችሁ ቦታ ይፈልጋችሁ ሳይንዳችሁ ሴቭ አድርጉ ስለዚህ ለwhile loop አንድ condition እንስራ አሁን i equals to 1 እንበል while እንበል while ደግሞ ሲንታክሱ ነው ከዛ while is while i is less than equals to 1 ማለት 10 እንበለው ዛላ print i ከዛ በኋላ i equals to i plus plus 1 አሁን እንደዚህ ማለት ይችላል ግን simpler way i plus equals 1 ነው ስለዚህ every time በአንድ እየጨመረ ይሄዳል ከዛ በኋላ እዚህ ጋር ራን እናድርገው እንታያችሁ 1 2 3 4 5 6 7 8 9 10 ብሏል አሁን ላስረዳችሁ while i is less than equals to 10 አለ ያ ማለትም ይሄ ታስኩ ራን የሚያደርገው ባንድ ኮንዲሽን ብቻ ነው ያም ኮንዲሽን ትሩ ከሆነ ነው i ከ10 ወይ ወይ አንሰር ወይ እኩል ከሆነ ብቻ ነው የምትሰራልኝ እንለዋለን ከዛ በኋላ በዛ ፕሮሰስ print i እንልና i plus equals to 1 ስለዚህ every time አሁን አንድ ነው ከ10 ሰሚያንስ ይሄንን print i ያደርግና የመጀመሪያው አንድ print ይደረጋል ከዛ ላይ i plus equals 1 ሲል ሁለት ይሆናል ከዛ ላይ እንደገና loop ያደርጋል print i ያደርጋል 3 በአንድ ይጨምራል loop ያደርጋል 4 ያለ ያለ እስከ 10 ድረስ መድረስ ይችላል አሁን እዚህ ጋር print done በነለው ከዛ ላይ run እናድርግ እንደምታይቹ ሁሉም ላይ ነው ዳን የሚለን ስለዚህ እንደዚህ እንዳያደርግብን ከፈለግን ማድረግ እንችላለን እዚህ ጋር print ዳን የሚለው ከሉፑ ማውጣት ከዛ ለነዚህ መጨረሻ ላይ ነው ዳን የሚለው ምክንያቱም ይሄኛው ሉፕ ሲጨርስ ነው ወደ ሌላኛው ኮድ የሚሄደው በዛ ምክንያት መጨረሻ ላይ ዳን ይሆናል ስለዚህ ምን እንደሚያደርገው i አንድ ነው ይሄ የሚሆነው i ካስር ካነሰ ወይ እኩል ከሆነ ነው አንድ ስለሆነ ካስር ያንሳል ስለዚህ i'n print ያደርጋል አንድ ከዛ በኋላ አንድ print ካደረገ በኋላ ባንድ ይጨምርና እንደገና check ያደርጋል እስቲ አሁንስ አሁን ሁለት ሆኗል አሁንስ ካስር ያንሳል ያንሳል ስለዚህ ያለ ያለ 10 ድረስ ከሚደርስ ድረስ ይሄድና ከዛ በኋላ ያለውን ነገር ከዛ ቀጣይ ያለውን ነገር ነው print የሚያደርግልን ስለዚህ ይሄ loop ሲጨርስ ይሄኛው print ያደርጋል ስለዚህ ይሄ ቪዲዮ እንደዚህ ተጠናቋል ሳያችሁኝ በጣም አመሰግናለሁ ላይክ ሰብስክራይብ ኮሜንት አድርጉ ሰላም ዋሉ